ሰላም ውድ የፈታ ዴሊ ተከታታዮቻችን፣ ይህ የዕለተ ረቡዕ የምሽት ጥንቅራችን ነው። በዕለቱ የተሰሙ አዳዲስ መረጃዎችን ወደ እናንተ ለማድረስ ሰዓታችንን ጠብቀን ተገኝተናል። ቆይታችሁን ከእኛ ጋር እንድታደርጉ ከሁሉ አስቀድመን አክብሮታዊ ግብዣችን ይድረሳችሁ እንላለን። ወደ ዝርዝር የዕለቱ ጥንቅሮቻችን ከማለፋችን በፊት በቅድሚያ ዋና ዋና መረጃዎቻችንን ጠቆም እናድርጋችሁ። አነጋጋሪ የኦሮሚያ ክልላዊ መንግስት የአዲስ አበባው ቤተ መንግስት ዲዛይኑ ዛሬ ይፋ ሆኗል። ቻይና ትገነባዋለች። የብሩ መጠን አልተገለጸም። ገና በትኩሱ የአቶ ሽመልስ ባላንጣ በሆኑት ባልደረባቸው ሚኒስትር በኩል ተቃውሞ ገጥሞታል። ቤተ መንግስት ለመገንባት ጊዜው አሁን ነው ወይ የተባለበትም ነው። አቶ ሽመልስ አብዲሳና ጥሪ የተደረገላቸው አመራሮች ቅንጡን ቤተ መንግስት ይፋ አድርገዋል። እኛም ዝርዝር የቅንጡን ቤተ መንግስት መረጃ ይዘነዋል። የአማራው ብልጽግና በአናት በአናቱ ስብሰባዎችን እያካሄደ ነው። በነገ ዕለት ደግሞ የላይኛው አመራር ክፍል መካከለኛውንና ታችኛውን የአመራር ክፍል ጠርቶ ኑ እስቲ እንወያይ ብሏል። ተቺዎች በዚሁ ስብሰባ ላይ ብዙ ነገር ነቅሰው እያወጡ ነው። እኛም የሁለቱንም አቅጣጫ መረጃ አካተነዋል። ኦነግ ሸኔ ዛሬ ከባድ ጥቃት ተከፍቶብኛል አለ። የዛሬው ለየት ያለ ነው። ጥቃቱ በምዕራብ ወለጋ፣ በምስራቅ ወለጋ፣ በሆሮ ጉድሩ፣ በምዕራብ ሸዋ፣ በምስራቅ ሸዋ፣ በአርሲ፣ በሐረርጌ፣ ቦረናና ጉጂ ይዞታዎች ላይ የተከፈተ መጠነ ሰፊ የመንግስት ኃይሎች የተቀናጀ ጥቃት ነው። ቢሆንም በጀግንነት እየተዋደኩ ነው፣ አይዞህ በርታ በሉኝ ማለቱን የተመለከተም አንድ የፍልሚያ መረጃን ይዘናል። በትግራይ እልቂት እያንዣበበ ነው። 25 ሰዎች ሕይወታቸው አልፏል። ህወሓትም ድምፁን አጥፍቷል። የሆነው ነገር አሳዛኝ ቢሆንም ሊመጣ ያለው አደገኛ እልቂት ደግሞ አስፈሪ ሆኗል። ይህንኑ ዛሬ ይፋ የሆነውን አሳሳቢ መረጃ ምንነት በተመለከተ በጥንቅራችን ወደ እናንተ ለማድረስ ይዘነዋል። ዘርዘር ብሎ ይደርሳቸዋል። የአውሮፓውያኑ 2023 የዲቪ ሎተሪ ደርሷቸው ወደ አሜሪካ የሚያደርጉት የጉዞ ሂደት የዘገየባቸው 2000 ኢትዮጵያውያን እድለኞች ስጋት ላይ መሆናቸውን እየተናገሩ ነው። ዲቪ ቢደርሰንም በአዲስ አበባ የአሜሪካ ኤምባሲ ምክንያት አሜሪካ የመግባት እድላችን ሊቃጠል ነው፣ ማን የሚሰማ እያሉ ነው። ኤምባሲውም በጉዳዩ ዙሪያ አለኝ ያለውን ምላሽ የሰጠ ሲሆን፣ እኛም በዚሁ ዙሪያ ያለውን ሁኔታ በተመለከተ ወደ እናንተ ለማድረስ መረጃውን ይዘነዋል። ቆይታችሁን ከኛ ጋር አድርጉ እያልን አሁን በቀጥታ ወደ ዕለቱ ዝርዝር መረጃዎቻችን እንውሰዳችሁ። አነጋጋሪው የአዲስ አበባ የኦሮሚያ ቤተ መንግስት ግንባታ ከጅምሩ የሚኒስትሩን ተቃውሞ አስተናግዷል። በዛሬው ዕለት የኦሮሚያ ብሔራዊ ክልላዊ መንግስት የቤተ መንግስት ግንባታ በድንገት ይፋ ሆኗል። በዛሬው ዕለት የቤተ መንግስቱ የግንባታ መሰረተ ድንጋይ ሲቀመጥ ነው ለህዝብ ይፋ የሆነው። ዲዛይኑ ላይ እንደሚታየው ቅንጡ ቤተ መንግስት ሆኖ ይታያል። መቀመጫውን ቦሌ ላይ ያደረገው ይህ ቤተ መንግስት ከራሱ ከብልጽግና ፓርቲ የክልሉ ርዕሰ መስተዳደር የፖለቲካ ባላንጣ ናቸው በሚባልላቸው አንድ ሚኒስትርም ተቃውሞ ደርሶበታል። በእርግጥ አገሪቱ ካለፈችበትና ካለችበት ሁኔታ አንጻር እንደዚሁም ክልሉ ከድርቅ እስከ ግጭቶች እያለፈበት ካለው የፖለቲካው ጥንቅጥ አኳያ ቤተ መንግስት ቅድሚያ ሊሰጠው የሚገባ የቅድሚያ አጀንዳ ነው ወይ የሚሉ ድምጾች በዛሬው ዕለት በተለያዩ ማህበራዊ ሚዲያዎች ጎላ ብለው ተሰምተዋል። ይህ በዛሬው ዕለት ከነ ፕላኑ ይፋ የሆነው የኦሮሚያ ክልላዊ መንግስት ቤተ መንግስት በአዲስ አበባ ከተማ ቦሌ ክፍለ ከተማ በሚገኝ ከስድስት ሄክታር በላይ በሆነ መሬት ላይ የሚያርፍ መሆኑን የተመለከተው በግንባታው ማስጀመሪያ መርሃ ግብር በዛሬው ዕለት የተከናወነ ሲሆን በመድረኩም የክልሉ ፕሬዝዳንት ሽመልስ አብዲሳ፣ የኦሮሚያና የፌዴራል አመራሮች፣ አባገዳዎች፣ የሃይማኖት አባቶችና የሲንቄ እናቶች ተገኝተውበታል። ቤተ መንግስቱን ለመግባት የግንባታውን ተቋራጭነት የወሰደው የቻይናው ሲቪል ኢንጂነሪንግ ኮርፖሬሽን ወይም በምህፃረ ቃሉ ሲሲኢሲሲ የተባለው ኩባንያ ነው። የቤተ መንግስቱ አጠቃላይ የግንባታ ስራ በሁለት ዓመታት ውስጥ ለማጠናቀቅ እቅድ የተያዘ ሲሆን ግንባታ ሁለት ምዕራፎች እንዳሉትም የክልሉ የመንግስት ኮሚኒኬሽን ቢሮ አስታውቋል። ግንባታውን በተቋራጭነት ለመገንባት ኮንትራቱን የወሰደው የቻይናው ኩባንያ ሲቪል ኢንጂነሪንግ ኮርፖሬሽን በተያዘለት ጊዜ ውስጥ ግንባታውን ለማጠናቀቅ ትኩረት ሰጥቼ እሰራለሁ ብሏል። ቤተ መንግስቱ ምን ያህል ገንዘብ ተመደበለት፣ የገንዘብ ምንጩ ከየት ነው፣ በማን በኩል ሀሳብ መንጭቶ ማንስ አጸደቀው የሚሉት ዝርዝር ሀሳቦች በማናቸውም ወገን የተሰጡበት ሁኔታ የለም። ይሁንና ከዚህ ቀደም በተለያዩ ውሳኔ ሂደቶች በተለይ ከክልሉ ፕሬዚዳንት ከአቶ ሽመልስ አብዲሳ ጋር በተያያዘ በተለያዩ ጊዜያት ተቃውሞ የሚያሰሙት የሰላም ሚኒስትር ዴታውና የኦሮሚያ ብልጽግና አመራሩ አቶ ታዬ ደንዳ ይህንኑ በዛሬው ዕለት ይፋ የሆነውን የኦሮሚያ ክልላዊ ቤተ መንግስት ግንባታ በተመለከተ ተቃውሟቸውን አሰምተዋል። በአዲስ አበባ ከተማ ይገነባል የተባለውን የኦሮሚያ ክልል ፕሬዚዳንት አዲስ ቤተ መንግስት ግንባታ የተቃወሙት የኦሮሚያ ብልጽግና አመራሩ አቶ ታዬ ደንዳ ናቸው። አቶ ታዬ በፌስቡክ ገጻቸው ላይ ባሰፈሩ ጽሁፍ የህዝቡ ጥያቄ ቤተ መንግስት አይደለም ብለዋል። አቶ ታዬ ተቃውሞ ድምጻቸውን ያሰሙት በፌስቡክ የማህበራዊ ትስስር ገጻቸው ላይ ነው። ተቃውሞ ፈጠን ያለና የቤተ መንግስቱ ግንባታ መረጃ ይፋ በሆነ በሰዓታት ውስጥ የተሰማ ተቃውሞ ነው። የአቶ ታዬ ደንዳ መልእክት በእንግሊዝኛና በኦሮምኛ ሰፍሮ የታየ ሲሆን የእንግሊዝኛው መልእክት ግን እጅግ በተሰባበረ እንግሊዝኛ ሰዋሰው ወይም ግራመር የተጻፈ በመሆኑ
ለወደፊቱ በእርምትነት ቢወሰድ የሚያስብል ነው። የሰላም ሚኒስትር ዴኤታው አቶ ታዬ ደንዳ በዛሬው ዕለት ለግንባታ የመሰረት ድንጋይ ተጣለለት የኦሮሚያ ቤተ መንግስት በተመለከተ የክልሉ ህዝብ ጥያቄ ቤተ መንግስት አለመሆኑን ጠቅሰው ሌሎች ጉዳዮች ቅድሚያ ሊሰጣቸው እንደሚገባ ገልጸዋል። አቶ ታዬ የህዝቡ ጥያቄ መልካም አስተዳደር፣ የሰላምና ኢኮኖሚ መሆኑን ጠቅሰዋል። በአቶ ሽመልስ የተጀመረውን የቤተ መንግስት ግንባታም ለታማሚ ሰው የተሳሳተ መድኃኒት እንደመስጠት ነው ብለውታል። በዛሬው ዕለት በኦሮሚያ ክልል ፕሬዝዳንት የተጀመረውን የቤተ መንግስት ግንባታ የተቃወሙት አቶ ታዬ ደንዳ ከዚህ ቀደም በተመሳሳይ በሽመልስ ላይ በሚሰነዝሯቸው ትችቶች ይታወቃሉ። የሰላም ሚኒስትር ዴኤታና የኦሮሚያ ብልጽግና አባሉ አቶ ታዬ ደንዳ የዛሬ ዓመት አካባቢ በነበረው በክልል መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ያቀረበውን የ2014 የስራ አፈጻጸም ሪፖርት ካደመጠ በኋላ አጀንዳ ለማስያዝ እድል ቢሰጣቸው መናገር እንዳልቻሉ በመግለጽ አፈና የደረሰባቸው መሆኑን መግለጻቸው የሚታወስ ነው። ወደ ቀጣይ መረጃ አለፍ። በትግራይ አስፈሪ እልቂት አንዣቧል። በርካቶች ሞቱ። ህወሓትም ድምፁን አጥፍቷል። ትግራይ ክልል ሳምረ ወረዳ ውስጥ በሚገኙ ሁለት ጎጦች በረሃብ ሳቢያ 25 ሰዎች እንደሞቱ ነዋሪዎችና የአካባቢው ባለስልጣናት ገለጹ። ከሞቱት መካከል ሕፃናት፣ ሴቶችና ሽማግሌዎች እንደሚገኙበት የአካባቢው አመራሮች ለቢቢሲ ትግርኛ ጨምረው ተናግረዋል። የ51 ዓመቱ የአምዲ ወያነ ነዋሪ የሆኑት አቶ ታደሰ ገብሩ የቤተሰብ አባሎቻቸው ከሞተባቸው ግለሰቦች መካከል አንዱ ናቸው። አቶ ታደሰ የአራት ልጆች እናት የሆኑት ባለቤታቸው መጋቢት 24 ቀን 2015 ዓ.ም መሞታቸውን ለቢቢሲ ተናግረዋል። የሞቱበት ምክንያትን ሲጠየቁም ረሃብ እንደሆነ አስረድተዋል። ሌላዋ የአካባቢው ነዋሪ ወይዘሮ ለተስላሳ ሀጎስም ባለቤታቸውን ጥቅምት 24 ቀን 2015 ዓ.ም በረሃብ እንዳጡ ይናገራሉ። ጥዑም ወልደ ገብርኤል ይባላል። በፊት አካባቢውን ጠላት ተቆጣጥሮት በነበረበት ወቅት ምግብ የሚባል ነገር ስላላገኘን ቤታችንን ጥለን ሄደን ነበር። ጠላት ሄዷል ስንባል ወደ ቤታችን ገባን። ከዛ በኋላም ቢሆን ግን ከበባ ስለነበር የሚበላ የሚጠጣ አልነበረም ይላሉ። ለተስላሰ ባለቤታቸው በብርድና በረሃብ መሞታቸውን ይገልጻሉ። የአካባቢው ነዋሪዎች በፌዴራል መንግስትና በህወሓት መካከል የሰላም ስምምነት ከመፈረሙ በፊት አልፎ አልፎ በሰው 15 ኪሎ ስንዴ ያገኙ የነበረ ቢሆንም ከሰላሙ በኋላ ግን ከመንግስት እርዳታ ያላገኙ ሰዎች እንዳሉ ነዋሪዎቹ መናገራቸውን ቢቢሲ አክሏል። ሰላም ሲሆን ይሰጠናል ብለን ነበር። ሰላም ሲሆን ግን ያገኘነው ነገር የለም። ፈጽሞ ምንም ያገኘነው ነገር የለም ይላሉ አቶ ታደሰ። ባለቤታቸው ሲሞቱ ከአምስት ልጆች ጋር ብቻቸውን የቀሩት ወይዘሮ ለተስላሰ ልጆቹን ልመና ሂዱ ብንልም ልመና የለም፣ ሁሉም አንድ ሆኗል በማለት ሁኔታውን ይገልጻሉ። ህዝብ ሊረግፍ ነው ሲሉም ስጋታቸውን ይገልጻሉ። የመጀመሪያ ልጃቸው በረሃብ እንደሞተች የሚናገሩት ወይዘሮ ፈጸጓ አበራ ደግሞ ቤተ ክርስቲያንን የአካባቢው አስተዳደር ከህብረተሰብ እያዋጣ ድጋፍ እንደሚያደርግ ይጠቁማሉ። እርሳቸው ከሶስት ልጆቻቸው ጋር አንድ እንጀራ ጠዋት፣ አንድ እንጀራ ማታ እንደሚሰጣቸውና ቀን ጾማቸውን እንደሚውሉ ተናግረዋል። የአምዴ ወያኔ ጎጥ አስተዳዳሪ አቶ አሸብር ተካ የአካባቢው ህዝብ ለረጅም ጊዜ ችግርን ሲጋፈጥ መቆየቱን ለቢቢሲ ገልጸዋል። ከሁለት ዓመት በላይ በቆየው ጦርነት የአካባቢው ማህበረሰብ የነበረውን ጥሪት በማጣቱ ችግሩን እንዳባባሰው ጨምረው ገልጸዋል። ወይዘሮ ለተስላሳ አንዳንድ ሰዎች የዘሩት ሰብል በማዳበሪያ እጦት እንደተጎዳና የቀረውንም በረዶ እንዳበላሸው ጨምረው ይገልጻሉ። በአምዴ ወያኔ ጎጥ ውስጥ 16 ሴቶችና 6 ወንዶች እንደሞቱ የሚገልጸው አቶ አሸብር ተካ የእርዳታ አሰጣጡ አጥጋቢ እንዳልነበር ይናገራል። በሶስት ዓመት ውስጥ 8 ጊዜ ብቻ እርዳታ እንደተሰጠ በመግለጽ እርዳታ በቀጣይና በፍጥነት ባለመምጣቱ የህብረተሰቡን ችግር ሊፈታ እንዳልቻለም ያስረዳል። ህብረተሰቡ ለስደት ለረሃብና ሞት እንደተጋለጠም ጨምረው አስረድተዋል። የወረዳው አስተዳዳሪ አቶ ብርሃኑ መሐሪ በበኩላቸው ከመስከረም ወር ጀምሮ እስካሁን 25 ሰዎች መሞታቸውን ለቢቢሲ ገልጸዋል። ህብረተሰቡ ያለውን ስለሚከፋፈል ከመደበኛ እርዳታ ውጭ በተለይ ለእናቶችና ህጻናት ምግብ የሚሰጡ በጎ አድራጊዎች ባያግዙ ከ25 ሰዎች በላይ ሊሞቱ ይችሉ እንደነበር ገልጿል። ቢቢሲ ከክልሉ የአደጋ ስጋትና ቅድመ ዝግጅት ኮሚሽን አስተያየት ለማግኘት ያደረገው ተደጋጋሚ ሙከራ ሊሳካልኝ አልቻለም ብሏል። በዚሁ ዘገባው የዓለም ምግብ ፕሮግራምና የአሜሪካ ዓለም አቀፍ የልማት ፕሮግራም አስቸኳይ እርዳታ ለሚያስፈልጋቸው የተላከ እርዳታ ሲሰረቅና ገበያ ላይ ሲውል በማየታቸው ለጊዜው እርዳታ መስጠት እንዳቆሙ በዚህ ወር ውስጥ መግለጻቸው ይታወሳል። ወደ ቀጣይ መረጃችን አለፍን። ከባድ ጥቃት ተከፍቶብኛል፣ በጀግንነት ፍልሚያ እየተከላከልኩ ነው። ኦነግ ሸኔ መንግስት ኃይሎች በበርካታ የክልሉ አካባቢዎች መጠነ ሰፊ ጥቃት ከፍተውብኛል አለ። የቡድኑ ቃል አቀባይ ኦዳ ተርቢ በትዊተር ገጻቸው ያጋሩት የቡድኑ መግለጫ የታንዛኒያ የሰላም ውይይት ከተጠናቀቀ በኋላ በበርካታ አካባቢዎች የመንግስት ኃይሎች ጥቃት እንደከፈቱበት አመልክቷል። በዚህም ኦነግ ሸኔ በምዕራብ ወለጋ፣ በምስራቅ ወለጋ፣ በሆሮ ጉድሩ፣ በምዕራብ ሸዋ፣ በምስራቅ ሸዋ፣ በአርሲ፣ በሐረርጌ፣ በቦረናና ጉጂ ይዞታዎች ላይ በተከፈተብኝ መጠነ ሰፊ የመንግስት ኃይሎች የተቀናጀ ማጥቃት ይዞታዎችን ለማስከበር በከባድ መከላከል ላይ ነኝ ብሏል።
እንዲህ ያለው እርምጃም በሰላም ውይይቱ ግጭትን ለመቀነስ የተደረሰባቸውን የመግባቢያ ሀሳቦች በእጅጉ የሚጻረር ነው ብሏል። ቡድኑ ለሰላም ካለው ቁርጠኝነት ባሻገርም በምዕራብ ወለጋ፣ በምስራቅ ወለጋ፣ በሆሮ ጉድሩ፣ በምዕራብ ሸዋ፣ በምስራቅ ሸዋ፣ በአርሲ፣ በሐረርጌ፣ ቦረናና ጉጂ ይዞታዎቹን ለመከላከል መገደዱንም አመልክቷል። ቡድኑ በመግለጫው አክሎም በአሁኑ ጊዜ የተከፈተበትን ጥቃትም ለሁለተኛው ዙር ውይይት የበላይነት ይዞ ለመቅረብ ያለመ ነው ብሎታል። እንዲያም ሆኖ በመንግስትና በቡድኑ መካከል ሁለተኛ ዙር ውይይት መቼ እንደሚካሄድ በመግለጫው አልተጠቀሰም። ታጣቂ ቡድን ያሰማውን ክስ በተመለከተ ከመንግስት በኩል የተባለ ነገር የለም። እንዲያም ሆኖ የመንግስትና የኦሮሞ ነጻ አውጪ ሰራዊት ኃይሎች በሚፋለሙባቸው የተጠቀሱት አካባቢዎች ነዋሪዎች በከፍተኛ ችግር ላይ እንደሚገኙ የሚያመላክቱ ዘገባዎች እየወጡ ነው። ይህ በእንዲህ እንዳለ በከተሞች ሰርጎ ገብነት የኦነግ ሸኔ ጥቃት አሁንም እንደቀጠለ ነው። እስር ቤቶችን ሰብሮ ታራሚዎችን ከማስፈታት ጀምሮ ፖሊሶችን እስከ መግደል የደረሰው የኦነግ ሸኔ ከተሞች ጥቃት ተጠናክሮ እንደቀጠለ ነው። የሰሞኑ የቢሾፍቱ የደብረ ዘይት የፖሊሶች ጥቃት አነጋጋሪ ሆኖ ሳያበቃ የምስራቅ ሸዋ ከተማ ወለንጭቲ ተረኛ ሆና ነዋሪዎቿን ለኦነግ ሸኔ ቡድን ገብራለች። በዚቹ በኦሮሚያ ክልል በምስራቅ ሸዋ ዞን ወለንጭቲ ከተማ ማክሰኞ ምሽት ይኸው የኦነግ ሸኔ ቡድን በፈጸመው ጥቃት በንጹሐን ሰዎች ላይ ሕይወትና የአካል ጉዳት መድረሱ የሚታወቅ ሲሆን ፖሊስም ስለ ጉዳዩ ማብራሪያ ሰጥቶበታል። ታጣቂዎቹ በፈጸሙት ጥቃት ሁለት ሰላማዊ ሰዎች መገደላቸውንና ሌሎች ሁለት ሰዎች ላይ ጉዳት መድረሱን የቦሰት ወረዳ ፖሊስ አዛዥ ኮማንደር መሐመድ ሱፋን ጠይቄ መረጃውን አድርሰውኛል ሲል ቢቢሲ በዛሬው ዘገባው አስታውቋል። ግንቦት 8 ቀን 2015 ዓ.ም ማክሰኞ ምሽት ላይ በወለንጭቲ ከተማ የተፈጸመው ጥቃት ኦነግ ሸኔ በሚለው የኦሮሞ ነጻነት ሰራዊት እንደተፈጸመም ፖሊስ አስታውቋል። የፖሊስ አዛዡ ኮማንደር መሐመድ ሱፋ እንደተናገሩት ታጣቂዎቹ ማክሰኞ አመሻሽ ወደ 11 ሰዓት አካባቢ ወደ ወለንጭቲ ከተማ ዘልቀው ለመግባት ባደረጉት ሙከራ ነው በንጹሐን ሰዎች ላይ ሞትና ጉዳትን ያደረሱት። በዚህ በእኛ ቦሰት ወረዳ ውስጥ ኦነግ ሸኔ የሚባለው ኃይል በሰፊ ይንቀሳቀሳል። በአብዛኛው ጊዜ መንግስታዊና መንግስታዊ ያልሆኑ ተቋማት ላይ ጉዳት ለማድረስ ይሞክራሉ። ከተማዋ ላይም ጥቃት ለማድረስ ይጥሩ ነበር ብለዋል የፖሊስ አዛዡ። ታጣቂ ቡድን ማክሰኞ ከሰዓት በኋላ ወደ 11 ሰዓት አካባቢ በበርካታ ቁጥር ወደ ከተማ ለመግባት ሙከራ ማድረጉንና በአካባቢ የሚንቀሳቀሱ የመንግስት የጸጥታ ኃይሎች በጥምረት ጥቃቱን ለመከላከል እንደቻሉ ኮማንደር መሐመድ ሱፋ ገልጸዋል። አክለውም በከተማዋ ላይ ጥቃት ለመፈጸም ተሰማርተው ከነበሩት ታጣቂዎች ወገን 6 መሞታቸውንና 4 ደግሞ በቁጥጥር ስር መዋላቸውን የፖሊስ አዛዡ ተናግረዋል። በምስራቅ ሸዋ ስለተሞከረው ጥቃት፣ ስለተገደሉና ስለተያዙ ተዋጊዎቹ የኦሮሞ ነጻነት ሰራዊት እስካሁን ያለው ነገር የለም ብሏል ቢቢሲ በዚሁ ዘገባው። በታጣቂዎች በወለንጭቲ ከተማ ውስጥ የተፈጸመው ጥቃትና የተካሄደው የተኩስ ልውውጥ ከ30 ደቂቃ በላይ እንዳልቆየ የገለጹት ኮማንደር መሐመድ የታጣቂዎቹ የጥቃት ዓላማ እስረኞችን ለማስፈታት ነበር ብለዋል። በፖሊስ ጽህፈት ቤት ውስጥ ልዩ ልዩ እስረኞች አሉ። ከእነርሱም ወገን ተይዞ የታሰሩ አሉ። እነዚህን ለማስፈታት ነበር ወደ ፖሊስ ጣቢያ የመጡት። ነገር ግን ታጣቂዎቹ ወደ ፖሊስ ጣቢያው መግባት እንዳልቻሉና በአቅራቢያ ያለው የአገር መከላከያ ሰራዊትም ደርሶ እርምጃ በመውሰዱ የተወሰኑ ሲገደሉና ሲቆስሉ፣ የቀሩት ደግሞ የያዙትን በመጣል ወደ ጫካ ሸሽተዋል ብለዋል አዛዡ። የወለንጭቲ ከተማ በአሁኑ ሰዓት ረቡዕ ረፋድ ላይ በተረጋጋ ሁኔታ ውስጥ መሆኗን የተናገሩት ኮማንደሩ ወደ ምስራቅ የሀገሪቱ ክፍል የሚያቋርጠው ዋነኛ መንገድም መደበኛ የትራንስፖርት አገልግሎት እየሰጠ መሆኑን ተናግረዋል። በተመሳሳይ ባለፈው እሁድ ግንቦት 6 2015 ዓ.ም ያልታወቁ ታጣቂዎች ከአዲስ አበባ 40 ኪሎ ሜትር ያህል ርቃ በምትገኘው የቢሾፍቱ ከተማ ውስጥ በሚገኝ ፖሊስ ጣቢያ ላይ ጥቃት ከፍተው 4 የፖሊስ ባልደረቦችን መግደላቸው የሚታወስ ነው። በቢሾፍቱ ከተማ ታጣቂዎች እሁድ እኩለ ሌሊት ላይ ተኩስ መክፈታቸው የተነገረ ሲሆን ከሰው ሕይወት ባሻገር በአካባቢ የነበሩ መኪኖችን በጥይት መደብደባቸው ተገልጿል። የኢትዮጵያ መንግስትና የኦሮሞ ነጻነት ሰራዊት በታንዛኒያ ዛንዚባር ተገናኝተው ለ9 ቀን የሰላም ውይይት ሲያደርጉ ቢቆዩም ያለ ስምምነት መለያየታቸው ይታወሳል። በቀጣይ መረጃችን የአማራው ብልጽግና ጥብቅ ስብሰባ ጠርቷል። የትችት ዝናቡም እየወረደ ነው። የአማራ ብልጽግና ወሳኝ የተባለለትን ስብሰባ በነገው ዕለት የሚጀምር መሆኑን አስታውቋል። ከክልሉና ከአዲስ አበባ የሚሄዱ ከፍተኛና መካከለኛ አመራሮችን ጨምሮ ከ1400 በላይ ተሳታፊዎች ይገኙበታል በተባለው በዚህ ስብሰባ ላይ 5 ዋና ዋና ግቦች መቀመጣቸውን የብልጽግና ጽህፈት ቤት አመሻሹን ባወጣው መግለጫ ይፋ አድርጓል። ፖለቲካዊ ትችቶቹን ግን ከወዲሁ እየዘነቡ ነው። አንዱም የስብሰባ አጀንዳ መሬት ላይ ወርዶ ምንም ፍሬ ሳያፈራ ምነው ባናት ባናቱ ስብሰባ የሚለው ድምፅ እዚህም እዚያም ጎልቶ እየተሰማ ነው። በዚህ ላይ የስብሰባው አበልና የመስተንግዶ ወጪም በጦርነት ከጎሰቆለው ክልል አንጻር አሳማኝ ነው ወይ የሚለውም ቅሬታ ብልጭ ድርግም እያለም ነው። ያም ሆኖ ፈተናዎችን ወደ ድል እንቀይራለን በሚል መሪ ሀሳብ ይካሄዳል የተባለው ይህ የአማራ ብልጽግና ስብሰባ 5 ግቦችንም አውጥቷል። አንደኛው በፓርቲው አባላት ውስጥ ጥልቅ ግንዛቤና አንድነት ለመፍጠር ሲባል የማጥራት ስራም ይሰራል ነው የሚለው።
ሁለተኛው በክልሉ ሰላም እንዲሰፍን ማድረግ የሚለው ሲሆን በዚህም የክልሉ አሁናዊ የጸጥታ ሁኔታ ይገመገማል ነው የተባለው። በሶስተኛ ደረጃ የተቀመጠው ግብ ክልሉ ከህልውና ዘመቻ ጋር በተያያዘ በተካሄደው ጦርነት ከደረሰበት ኢኮኖሚያዊ ድቀት ለመውጣት ተጀመሩ የተባሉ የኢኮኖሚና ማህበራዊ ልማቶችን ማስቀጠል የሚል ነው። አራተኛው በአማራ ክልል ለዘመናት የቆዩ የህዝብ ጥያቄዎች ምላሽ እንዲያገኙ ዴሞክራሲያዊ ትግል ማካሄድ የሚለው ነው። አምስተኛው በክልል ውስጥ ከቀበሌ ድረስ የህዝብ ውይይት ማካሄድ የሚለው ይገኝበታል። ከዚህ በተጨማሪ ከኦሮሚያ ክልል ተፈናቅለው በባህር ዳርና በሌሎች የክልሉ ከተሞች የሚገኙ ዜጎች ወደ ቦታቸው ተመልሰው መቋቋሚያ፣ የደህንነትና የመኖር ዋስትና እንዲሰጣቸው እንዲሁም የራያና የወልቃይት ጉዳይ እልባት እንዲያገኝ ከህዝቡ በኩል የሚነሱ ጥያቄዎች ናቸው። በዚሁ ዙሪያ ጉዳዩን በቅርበት እየተከታተልን ነው የሚለው የማህበራዊ አንቂዎች ደግሞ የአማራው ብልጽግና የታችኛውን አስተዳደራዊ መዋቅር በፖለቲካ ጥርነፋ ለመቆጣጠር የሚያካሄዱ የፖለቲካ የእዝ ሰንሰለትን የማጥበቅ ስራ ነው። ይህም ከአራት ኪሎ በቀጥታ ለላይኛው የአማራ ብልጽግና የወረደ ትእዛዝ ነው በማለት ኪስ እየሰነዘሩበት ነው። በመጨረሻ መረጃችን 2000 ኢትዮጵያውያን የዲቪ ድለኞች ጭንቅ ውስጥ ነን እያሉ ነው። የአውሮፓውያኑ 2023 የዲቪ ሎተሪ ደርሷቸው ወደ አሜሪካ የሚያደርጉት የጉዞ ሂደት የዘገየባቸው ኢትዮጵያውያን እድለኞች ስጋት ላይ መሆናቸውን ለቢቢሲ ገለጹ። ባለፈው ዓመት ግንቦት ወር 2700 ኢትዮጵያውያን የ2023 የዲቪ ሎተሪ እድለኞች ሆነው መመረጣቸው ተነግሯቸው ነበር። የዚሁ የዲቪ ሎተሪ እድለኞች የሆኑ ሰዎችም በአዲስ አበባ በሚገኘው የአሜሪካ ኤምባሲ በኩል የተለያዩ መስፈርቶችን ካሟሉ በኋላ ቪዛ በማግኘት ወደ አሜሪካ ያቀናሉ። ይህንን የዲቪ ሎተሪ ማሸነፋቸው ከተነገራቸው ከአንድ ዓመት በኋላም ከ2000 የሚበልጡ ኢትዮጵያውያን እድለኞች በቀረው አጭር ጊዜ ኤምባሲው ሂደቱን ጨርሶልን ወደ አሜሪካ የምንጓዝ አይመስለንም በማለት ስጋት ውስጥ መግባታቸውን የቢቢሲ አማርኛው ድረገጽ ቅሬታ አቅራቢዎቹን ዋቢ አድርጎ ባሰራጨው ዘገባ አመልክቷል። የአዳማ ከተማ ነዋሪ የሆነው አያና ከበደ የ2023 ዲቪ ሎተሪ እድለኛ ከሆኑት ውስጥ አንዱ ሲሆን የዚህን ዓመት የዲቪ አሸናፊዎች ኮሚቴ አባል ነው። አያና እንደሚለው ከሆነ የዲቪ ሎተሪ እድለኛ መሆኑን ካወቀ አንድ ዓመት የሞላው ቢሆንም አዲስ አበባ የሚገኘው የአሜሪካ ኤምባሲ የሚያስፈልገውን መስፈርት በጊዜ እንድናሟላ ስላላደረገን ስጋት ውስጥ ገብተናል ሲል ለቢቢሲ ቃሉን ሰጥቷል። የጂንካ ከተማ ነዋሪ ሆነው ሌላኛው የ2023 ዲቪ ሎተሪ እድለኛ አቶ ሙሉቀን ጣሰው በበኩሉ ያገኘነው እድል ወደ መቃጠል እየተቃረበ ስለሆነ ምናለበት ባይደርሰኝ ኖሮ በማለት ማሰብ መጀመሩን ይናገራል። አያና በበኩሉ በ2023 አሜሪካ የዲቪ ሎተሪ እድልን ለ2761 ኢትዮጵያውያን ሰጥታ ነበር። ከእነዚያ መካከል አንዱ እኔ ነኝ። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ግን እስካሁን ድረስ ሂደቱን ሊያስጀምረን አልቻለም ይላል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ለቢቢሲ በኢሜይል እንደገለጸው ከሆነ የዲቪ ሎተሪ የደረሳቸው በሙሉ ቪዛ ያገኛሉ አሊያም ቪዛ ለማግኘት ይችላሉ ማለት አይደለም ሲል ምላሽ ሰጥቷል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።